የጥቅምት 24 ሁለተኛ ዓመት መታሰቢያን አስመልክቶ አጭር ማብራሪያ ለመስጠት ነው። እለቱን የተለያዩ የህብረተሰብ ክፍሎች አስበውት እንደሚውሉ ይጠበቃል። በሰራዊታችን በኩል በመከላከያ ጠቅላይ መምሪያ ደረጃ በልዩ ስነ ስርዓት እንዲሁም በሀገር ውስጥና በውጭ ያሉ የሰራዊት ክፍሎች አመራሮችና አባላት እንዲሁም ሲቪል ሰራተኞች ታስቦ ይውላል። እንደሚታወቀው ጥቅምት 24 2013 ዓመተ ምህረት አሸባሪውና ክደት የማይሰለቸው ህወሓት አገር የማፍረስ ተግባሩን ይፋ ያደረገበት እለት ነው። ቀድሞ ተዘጋጅቶና የተለያዩ ስልቶችን ተጠቅሞ በተመሳሳይ ቀንና ሰዓት በሰራዊታችን በተለይም በሰሜን እዝ ላይ ለሀገራችን ቀርቶ ለዓለም እንግዳና ኢተገማሽ በሆነ መልኩ ጭፍጨፋ የፈጸመበት ቀን ነው። ጥቅምት 24ን ስናስብ የአሸናፊና የተሸናፊ ትርክት ለመፍጠር ወይም ቂምና ጥላቻ እንዲነግስ ሳይሆን እንዲህ አይነት ታሪክ እንዳይደገም ትውልድ እንዲማርበት ለማድረግ ነው። ሀገሩን ለመከላከል ብሎ ከጥንት አያት ቅድመ አያቶቹ የወረሰውን የሀገር ፍቅር ስሜትና ጀግንነት ለማስቀጠል መስዋዕት እየሆነ ከራሱ በፊት ህዝብን አስቀድሞ ተልእኮውን በሁሉም የሀገሪቱ ክፍሎች እየተወጣ የነበረ ሰራዊት ነው። ትግራይ ክልልም በፍጹም ወታደራዊ ዲስፕሊንና ህዝብ አክባሪነት ከ20 ዓመታት በላይ ተግባሩን ሲወጣ ቆይቷል። ይሁን እንጂ በመለየው ጥላ ስር ክፉና ደጉን አብረው ያሳለፉ ወገኔ ጓዴ ብሎ ባመናቸው መከዳቱ ደግመን ደጋግመን ስናስበው ለማመን የሚከብድ ከአእምሮ በላይ የሆነ ቃላት የማይገልጸው ጭካኔ ነበር። ይህ ተግባር እኛ ኢትዮጵያውያንን የማይመጥን መጥፎ የታሪካችን ጠባሳ ስለሆነ እለቱን ስናስብ ከእንደዚህ አይነት ጥፋቶች ላለመላመድና ላለመድገም ወይም ላለመውረስ እንዲህ አይነት ጥፋት በራሱ አጥፊዎችንም የሚያጠፋ እንደሆነ የምንማርበት አጋጣሚ አድርጎ ማሰብ ይገባል። የተቋማችን ሪፎርም ዋና ማጠንጠኛ የሆነው ነጥብ ገለልተኛና የሀገሩን ሉዓላዊነት የሚጠብቅ ተቋም መገንባት መቻል ነው። ይህ አቅጣጫ በንድፈ ሀሳብ ደረጃ ትክክለኛ ስለሆነ ብቻ ሳይሆን በተግባር ጥቅምት 24 ገለልተኛ ለመሆን ችግር ምን ያህል ዋጋ እንደሚያስከፍል ያሳየን በመሆኑ ነው። ገለልተኛ የምንሆንበት አንዱ ከብሔርተኝነት እሳቤና ተግባር ነው። ወያኔ ከዚህ ባለመጽዳቱ ነው ሰራዊታችን ያስጨፈጨፈው። የኔ የሚለውን የብሔር ታጣቂ በዘር አነሳስቶ ኮትኩቶና አሰማርቶ ሌላው የኢትዮጵያ ሰራዊት በብሔር ሳይለይ፣ በሃይማኖት ሳይለይ፣ በጾታ በእድሜ ሳይለይ በጅምላ ዘግናኝ ወንጀል የፈጸመው። ሁለተኛው ከፖለቲካ ውግንና ነፃ መሆን ነው። ይህንን ስንልም አሁንም ማሳየው ጥቅምት 24 ነው። የታላቋና ታሪካዊቷ ሀገር ኢትዮጵያ ሰራዊት ከመሆን ይልቅ ለአንድ የፖለቲካ ፓርቲ ወግኖ የፓርቲውን የፖለቲካ ዓላማም እንደ ሃይማኖት ቀኑና አምኖና ከዛም በላይ ሰለባ ሆኖ ከሽብር ቡድኑ ህወሓት አስተሳሰብ ውጪ ያለውን በለመደው የፓርቲው ክደት ሰራዊታችን ገሚሱን ግብዣ ብሎ ጠርቶ የፈሪ ዱላውን ያሳረፈባቸው። ስለዚህ ከብሔር ከፖለቲካ ከሃይማኖት ውግንና ገለልተኛ ተቋም መገንባት አለበት ተብሎ ስራ በተጀመረ አጭር ጊዜ ውስጥ መልካም ውጤት መመዝገብ የቻለው ከጉዳታችን ጭምር በመማር በመቻላችን ነው። ሌላው በመከላከያ መሪ መዝሙር ከመሞት በላይ እንሙት፣ ደማችን ሺ ጊዜ ይፍሰስ፣ አየር አፈሯ ይባረክ፣ ምንጊዜም ስሟ ይታደስ ብለን የዘመርንላት ኢትዮጵያ ከመሞት በላይ ሊገሉን የሞከሩትን እንዴት ጥሰን አልፈን የማይሞት ታሪክ እንደሰራን፣ እንዴት ከችግር ወደ ድል መሸጋገር እንደቻል ያሳየንበት ዕለትም ነው። እጅ ስጡ ያሉንን እብሪተኞች የሰራዊታችን እጅ ቀምሰው ብረት በሚያቀልጥ ክንዳችን ራሳቸው እጅ መስጠት ጀምረዋል። የኢትዮጵያ ሕዝብ በሀገር ውስጥና በውጭ ያለው በጥቅምት 24 የደረሰብንን ግፍ በአንደበታቸው ጭምር ሲመሰክሩ ሰምቶ ዛሬም በክብሩ በኢትዮጵያ ጉዳይ ሳይደራደር ከጎናችን ሆኖ በሁለንተናዊ ድጋፍ ላልተለየን ሕዝባችን
ከፍተኛና ልባዊ ምስጋና እናቀርባለን። እኛም እንላለን የኢትዮጵያን ህዝብ ይዘን ኢትዮጵያንና ከፈጣሪ በታች ጠባቂ ሰራዊቷን ማሸነፍ ከቶ አይቻልም። ኢትዮጵያ በልጆቿ መስዋዕትነት ታፍራና ተከብራ ለዘላለም ትኖራለች። አመሰግናለሁ።